سلام دي ناتشو انا بتعلم دناني انكوان ودن يوتيوب چانل بسلام متاتشو اتسكو ناتشو سبسكرايب بمارك بيتساب هون فورو فور اسچگرين درقات اسچگرين صبري بتاتسال صبري نقاقلال كلو نون نغير يالاتشو ني نبراتشو لجوج هيو نا صبرش انديت نو ناكل ياسادكشو يالاتشو تيك توك لاي ستايقوني نبرو ምንድን የምትቀበይ ያላችሁኝ ልጆች ይኸው ከምቀባቸው መካከል አንደኛው እና ዋናውን እና እዩት። በጣም በቃ በእውነት በጣም ቆንጆ ነው። እንደምትወዱት እርግጠኛ ነኝ። ሞክሩት። አንዴ ሁለቴ ብቻ አርጋችሁ አትተውት። በቃ ከቻላችሁ ታቅም ስትታጠቡ ለመቀባት ሞክሩ። እሺ፣ እንግዲህ እዚህ ጋር የምንጀምረው ተልባ በመቀቀል ነው። ፎቶ አለላችሁ ስሙን በየሀገራችሁ ትራንስሌት እያረጋችሁ ታገኙታላችሁ። ውጭ ያላችሁ አገር ቤት ያላችሁ ታውቁታላችሁ። እና ትንሽ የተልባ እናረጋለን ሳናበዛ። ከዛ ውሃ እናረግና እንጥደዋለን። እሱ እስኪፈላልን ድረስ ደግሞ እዚህ ጋ ውህዳችን ደግሞ የምንጨማምራቸውን ነገሮች እናዘጋጃለን። አቮካዶ ያው ታውቁታላችሁ ሁሉንም ነገር ለጸጉር ያለውን ጥቅም። ሎሚ ዋነኛው ነገር ለፎርፎር ነው። እና ሙዝ ደግሞ በደንብ ብስል ያለ አቮካዶ ሙዙን ብስል ያለ ቢሆን ጥሩ ነው። እዚህ ጋር ኤክስትራ ኦሊቭ ኦይል አለኝ። ኦሊቭ ኦይል ያኛው ኤክስፐርድ አድርጎብኝ ነው ይሄኛውን የገዛሁት። እና ኤክስፐርድ በዚሁ አጋጣሚ ቅባታችሁ ኤክስፐርድ ካረገ እያያችሁ። እና ሌላ እዚህ ጋር እርጎ ዮገርት አለኝ እና አቮካዶ ሲከፈት ይሄን ይመስላል። ብስል ያለ ነው፣ ቆንጆ ነው ሲበስል። እሱን ወደ መፍጫዬ ያረግና መፍጨት ማለት ነው። እና አሁን ይሄ እኔ ማረግ ያረኩት እዚህ ጋ እያንዳንዱ ነገር ቤት ውስጥ ላይኖር ይችላል፣ እኔ እንዳማራጭ እንደተጠቀሙ ብዬ ነው ያረኩት እንጂ እኔም አንዳንዴ ቤት ሳይኖር ሲቀር ሁለቱን ወይም ሶስቱን ብቻ ማረግበት አጋጣሚ ሊኖር ይችላል። እና እናንተም ያገኛችሁትን ቤት ውስጥ ያለውን ብቻ ግን በቃ ተቀብታችሁ ታጠቡ። ውህድ እውነት ለመናገር በጣም ቆንጆ ነው። ፎረፎር ካላችሁ፣ ነጫጭ ነገር ድርቀት ካላችሁ በቃ አሪፍ ነው። በዛ እንደዚህ ፈጫሁት። በደንብ በጣም መድቀቅ አለበት በጣም። ካለዛ ካልደቀቀ ጸጉራችሁ ከቀባችሁት በኋላ ጸጉራችሁ ላይ አይለቅላችሁም ስትታጠቡት። ከዛ ዮገርቱን ጨመርኩና ዝም ብዬ በቃ ለማገናኘት ያክል እዚህ ጋር ተልፋችን እየፈላ ነው። እንደምታዩት በጣም ብዙ ነው የፈላው። ከዛ በኋላ ያው ብዙ ሳይሆን ውሃው በዝቶብኝ ነበር፣ ቀንሸዋለሁ እዚህ ጋር። ከዛ አጠለልኩት። እናንተ ማጥለያም ከሌላ በጨርቅም ማጥለል ትችላላችሁ። ከዛ ይሄንን እስኪ በርድልን ድረስ መጠበቅ አለብን። ያው እኔ ያፈጠንኩባችሁ ቪዲዮ እንዳይረዝም ብዬ ነው። እዚህ ጋር ሲበርድ በጣም ነው የሚወፍረው። እዩት፣ በጣም ነው የሚያምረው። ይህንን እንደ ጄል መለጠፊያ ሁሉ መጠቀም እንችላለን። እና ለደረቅ ጸጉር በቃ ወሳኙ ወሳኙ ይሄ ነው፣ ማለስለሻው ማለት ነው። በጣም ቆንጆ ነው። ይህን እኔ በዝቶብኛል። እዚህ ጋር ትንሽ ቀነስኩት። ያው ልጄ ብትኖር ልጄን ስቀባ አብሬ ሁሉንም ባረገው ችግር አልነበረውም፣ ግን ዛሬ ብቻዬን ስለምቀባው በዛብኝ። ከዛ እዚህ ጋር መቀላቀል ነው በቃ። እና እዚህ ጋር ኦሊቭ ኦይል አጨምርበታለሁ። ያላችሁን የምግቡን ቢሆን የምግብ ኦሊቭ ኦይልም ቢሆን እሱም ያላችሁን መጠቀም ትችላላችሁ። እዚህ ጋር በደንብ ቀላቀልኩት እና እዚህ ጋር በቃ የሚያምር ውህድ ሆኗል። በእውነት እንግዲህ አስቡት፣ እዚህ ጋር ሁሉም ነገር የሚበላ ነው በቃ። ሁሉም ናቹራል የሆነ ነገር ነው፣ እንቁላሉ፣ አቮካዶም ይህ ውህዱን ሰርቼ መጥቻለሁ። በጣም ነው የሚያምረው በእውነት። በቃ የሆነ ራስ የሚያደርግ ነገር እንደሆነ ያስታውቃል። እና አስቡት በቃ ሁሉም ነገር አለበት። ሙዝ ያው ያሳያችሁት። እና እዚህ ጋር አሁን ተልባው ጸጉሬን በጣም ልስልስ ነው የሚያደርገው። ልስልስ በቃ ታጥቦ ራሱ እንዳያያዝ ነው የሚያደርገው። እና ብዙ ነገር አለው ይሄ እኔ እየሰራሁት እዚህ ጋር አሁን እያሳየኋችሁ ብዙ ነገር ነው እና
እናንተ ያላችሁ በቃ ሁለት አይነት የሚሆን እንዳማራጭ ለማሳየት ሞክሬ ነው እኔ በዛ ያረኩት ነገሮቹን የጨማመርኳቸውን ነገር እንጂ ያላችሁን በቃ ሁለትም ሆነ ሶስትም ሆነ ሙዝ ብቻም ሆነ ብቻ በቃ ሳትታጠቡ ሳትቀቡ አትታጠቡ በቃ እና ምን ያደርገዋል አሁን እዚህ ጋር ፎረፎር ካለብን ድርቀት ደርቆ ከሆነ ነጫጭ ነገር የሚወጣብን ከሆነ የሆነ ነገር ተቀብተን ስንታጠብ በቃ ባንዴ ነው ልቅቅ የሚለው ምንም ጸጉራችንም ሆነ ቆዳችንም እና እንቀባ በደንብ አድርጋችሁ ቆዳችሁንም ጸጉራችሁንም ጫፉ ድረስ ማለት ነው በደንብ አድርጋችሁ መቀባት አለባችሁ በደንብ ማለት ነው አሁን እዚህ ጋር ነው በደንብ በቃ ጸጉሩ ምኑም ሁሉን ነገር የሚያገኘው ቆዳችንም ከዛ በኋላ ሁሉን ካደረስን በኋላ በደንብ አድርገን ደግሞ ስቲም እናደርገዋለን በጥፍራችን ሳይሆን በእጃችን በጣታችን ማለት ነው በደንብ አድርገን ስቲም ማድረግ አንደኛ ድርቀቱ ፎረፎሩ ምኑ ካለ ብድግ እንዲልልን ከዛ በኋላ ጸጉራችንንም ትንሽ እሽት እሽት እናደርገዋለን ውስጥ እንዲገባለን እዩት አያችሁት እንዴት እንደሚያምር አሁን ጀምሮ ነው ምልክቱ የሚሰጠው መለስለሱ ተልባው እርጎ ምናምን ሁሉም ነገር በቃ ልስልስ ያደርግልናል እዛ እዚህ ጋር አሁን እንዳይረዝምባችሁ ብዬ ነው እንጂ ብዙ ነው በቃ ማሳጅ ያደረኩት በደንብ አድርጌ ነው ማሳጅ ያደረኩት እዛ ጥቅልል አድርጌ አስይዘዋለሁ ከዛ በቃ ወይ ጸጉራችሁ ካለዛ ጸጉር ማሳጃን ያደርግበታለሁ እንደዚህ እንዳይፈርስብኝ ከዛ ፌስታል በቃ ሌላ ሌላ ነገር መጠቀም ምንም አያስፈልግም ከዛ ውልቃችሁ ለመጣል ለምን ሌላ ወጪ ታወጣላችሁ ያላችሁ ፌስታል ታረጉና ፎጣ እዚህ ጋር ፎጣ ወሳኝ ነገር ነው ፎጣ ግዴታ ነው በቃ ፌስታል ታረጉና ከላዩ ላይ ፎጣ አርጋችሁ ስቲም እንዲያረግላችሁ ማለት ነው ጭንቅላታችሁ በደንብ ክፍትፍት እንዲል በኋላ ቅባት ስትቀቡት በደንብ እንትን እንዲል ከዛ በኋላ እኔ የፊቴን ማስክ ተቀባሁኝ ደግሞ እዚህ ጋር ሁሌም በብዛት ጸጉሬን ስታጠብ እጠቀማለሁ እንደዚህ ነገር ይኸው እንግዲህ ታጥቤ መጥቻለሁ እና እዚህ ጋ እዩት እዚህ ጋ ያለው ጸጉር አያችሁ ታረሉ ራቅ ብዬ ላሳያችሁ ከግማሽ በታች ያለው እዚህ አካባቢ ያለው በፊት ተኩስ የጎዳው ያልኳችሁ ነው። በጣም በቃ በጣም ስለምትኩስ የነበረው እንደዚህ ሆኗል። አሁን ግን እንደምታዩት አዲስ ጸጉር በቅሏል። ከስር በጣም የሚያምር ቆንጆ የሆነ ጸጉር ነው የበቀለልኝ እና ይሄንንም እንዳይብ ሳይበጣጠስ እንደዚህ አድርጌ አቆይቼዋለሁ። በዛ ላይ ደግሞ አሁን እርጥብ ስለሆነ ነው እንጂ እንደዚህ ሆኖ ሲደርቅ በጣም ነው የሚያምረው። አሳያችኋለሁ አሳድሬ ደግሞ ምን እንደሚመስል። ከዛ አሁን ዋናው ነገር እዚህ ጋር ነው። በቃ ይሁት እንግዲህ አበጥረዋለሁ። እኔ ስታጠብ ለከፍዬ ነው የምታጠበው፣ እያበጠርኩኝ መጨረሻ ላይ አበጥረዋለሁ እና አሪፍ ሆኗል። በቃ ይሁት እንግዲህ ታጥቤ ወጥቼ እንደዚህ ሆኗል። በጣም ደረቅ ነበር በፊት በእውነት በቃ ጸጉር ቤት ሲጠቀልሉኝ ምናምን በጣም ነበረ የሚያመኝ። በዛ ላይ ይያያዝ ነበረ፣ በጣም ይነጫጭ ነበረ። አሁን ግን እዩት በቃ ታጥቤ ወጥቼ ነው እንደዚህ የሆነው እና ተልባው ራሱ በጣም አሪፍ ነው እና እርጥም ነው እንደምታዩት። አሁን ምንድነው የማደርገው እዚህ ጋር ብሉ ማጅክ አለኝ። ብሉ ማጅክ ይሄ ኮንዲሽነር የሚለው በጣም ቆንጆ ነው። ይሄ በቃ ልክ ታጥቤ ይኸው ልጨርሰው ነው ልክ ታጥቤ ስወጣ በርጥቡ በደንብ አድርጌ ቀባዋለሁ። ጸጉሩንም በቃ ጸጉሩን ጫፉ ሁሉ ማለት ነው። ብዙ ከሆነ ጸጉራችሁ እየከፈላችሁ ቀቡ እና ውስጡ ማታገኙት ከሆነ እንደ ፍሪዝ ነገር ከሆነባችሁ እየከፈላችሁ በደንብ አድርጋችሁ ቀቡት። አይበዛም፣ በእውነት ምንም አይበዛም፣ ጫፉን ሁሉ ማለት ነው። በደንብ አድርጋችሁ አሁን ነገ ስታበጥሩት ቆንጆ የሚሆንላችሁ ጫፉ ማይያዘው ማይንጨባረረው ቅባት በደንብ ከቀባ ነው። እንደዚያ ይሆናል። ብዙ ጊዜ እኛ አናታችን ላይ ነው ቅባት የምናረገው። ብዙ ነገር ውህድም ስንቀባ፣ ቅቤ ስንቀባ፣ ምንም ስናረግ ከአናታችን ላይ ነው የምንቀባው እና እዚህ ጋር ግን አሁን ሁሉንም ጫፉ ድረስ በደንብ አድርጋችሁ ጭቃ ቅባቱን ጸጉራችሁን እና ይሄን ደግሞ ይሄ ቅባት ደግሞ ቀላቅዬ ነው የምጠቀመው። ኔክስት አሳያችኋለሁ ምን ምን አይነት ቅባት እንደምጠቀም እና እኔ ቆዳዬን ነው ፈሳሽ ቅባት የምቀባው። ስለሆነ ጸጉራችሁ ግን ጸጉራችሁን ብትቀቡት ችግር የለውም። ጭቃ ቅባት ብዙማ ለመጠቀም ትችላላችሁ እና
የተጎዳው ምናምን እንደዚህ ሲታይ እንትን ይላል እንጂ ሲያድር በጣም ነው የሚያምረው። ከዛ በኋላ እዚህ ጋር በደንብ አድርጌ አበጥረዋለሁ እና ማበጠሪያውን አማዞን ላይ ነው የገዛሁት። ከፈለጋችሁ ሊንኩ ዲስክሪፕሽን ላይ አስቀምጥላችኋለሁ። እዩት እንግዲህ፣ ይኸው ከፊታችሁ ነው ያበጠርኩት። በእውነት እውነቴን ነው የምላችሁ ይቺ ነች የወጣችሁ ከዚህ ሁሉ አሁን ቅባት ከቀባሁት በኋላ ሳበጥረው ማለት ነው። አያችሁታ? እያ በቃ እች ብቻ ነች። ውህዱ ፀጉራችሁን ጥንክር ነው ይመቸዋል። እየለመደው እየለመደው ሲመጣ ደግሞ በቃ በጣም ቆንጆ ነው የሚሆነው። እና እዩት እንግዲህ ከፊታችሁ ሆኜ ያበጠርኩት እያንዳንዱ ነገር እያሳየኋችሁ ነው። እዩት እንግዲህ እዩት አያችሁታ? እዩት የነበረችው ከስር የነበረችው ታመሰግኑኛላችሁ። በእውነት ግዴታ የኔ የተቀባሁትን ሙሉን ሳይሆን በቃ ያገኛችሁትን ለመቀባት መሞከር። ሁሉን ምናልባት ላይኖር ይችላል። እኔም ሁሉን ሁሌም ሁሉን አይደለም መቀባው፣ ያሳየኋችሁን በሙሉ አይደለም። የቤት ያለኝን በቃ የቤት የተገኘውን ነው የምቀባው። እና ያችሁት እንዴት እንደለሰለሰ በቃ አሁን ይሄንን ለአራት ቦታ ቁጥርጥር ሰራዋለሁ። ያለ ከሆነም ሹሩባ ብቻ በወፍራሙ ነገር ቢሆን ጥሩ ነው። አሁን በቀጭን ብትሰሩት ነገ ስትፈቱ ጭምርር ነው የሚለው ወፈር ሲል ግን፣ አሁን ይህን ስፈታውን አሳያችኋለሁ። በቃ እንደዚህ አድርጌ አቆ አሳድረዋለሁ። በጣም ነው የሚያምረው በእውነት በቃ እዩት እንዴት እንደሚያምር። አሁን ይሄ ሲፈታ ደግሞ ነገ አሳያችኋለሁ። እሺ ይኸው እኔ ጋር አድሬ ነግቷል። እንግዲህ ደህና አደራችሁ እንዳለን ቪዲዮ አንድ ስለሆነ እኔ በጣም ሰላም አድሬ ያለው እና ፀጉሬ አድሮ ይህን መስሏል። ይኸው እንደምታዩት እንደዚህ ሆኗል። ከጫፍጫፉ ይኸው እዚህ ጋር ጫፍጫፉ ተፈቷል። ያ ሁሉም ባይሆንም አንዳንዱ እና እዚህ ጋር ትንሽ ተንጨባረዋል። ያው ምንም አላሰብኩትም፣ ዝም ብዬ የተኛሁኝ። አሁን ምን እንዳይመስል አሳያችኋለሁ ፈትቼ እና በጣም ነው የሚያምረው። ፍሪዝ ነው የሚሆነው። ይህ ምን እንደሚመስል በቃ በጣም ነው የሚያምረው። ቅባት አልቀባውም፣ ትናንትና በደንብ ስለቀባሁት አያስፈልገውም። በጣም ነው ደስ የሚለው። ሲፈታ ራሱ ያስተዋውቃል። እዩት፣ ይሄ አሁን በመጀመሪያ ቀኑ እንደዚህ የለሰለሰው በቃ ያምረው። ይህንም ብትን ብትን አድርጌ መውጣት እችላለሁ። ከቻላችሁ እቤት ብትሆኑ ከሆነ ደግሞ ቦታውን ቀይራችሁ በሌላ በኩል ክፍል አድርጋችሁ ደግሞ እንዲሁ በወፍራሙ ሰርታችሁ ብታድሩ ደግሞ በቃ አለቀ ነገር። በጣም ነው የሚያምረው። በወፍራሙ መስራት ቆንጆ የሆነው ለዚህ ነው። ይህኔ በቀጭን ብሰራው ስፈታው ጭምር ነበር የሚለው እና አሁን በወፍራሙ መሆኑ ለዚህ ለዚህ ነው የሚጠቅመው። ያችሁት አንድ ላይ ስለሆነ ዘይቱ ቅባት የቀባሁትን ሁሉ እዛው ጥጥት ነው የሚያደርገው። እና በቃ እውነት ይሄ ውህድ ለአራሶች፣ ለሁሉም ቅቤ የማትወዱ ሰዎች በቃ አንደኛ ፀጉር፣ ለፀጉራችሁ፣ ለቆዳችሁ፣ ለሁሉም ነገር እኔ በእውነት አይበጣጠስም፣ አይነቃቀልም፣ ምንም አይልም።
ቢበጣጥስ ቢነቃቀል ኑሮ ይሄኔ አያድግም ነበር ወይ ተጎዳ ያልኳችሁ ጫፉ ይሄ ተበጣጥሶ ያልቅ ነበረ። ይሄት እንግዲህ ተፈቶ ይሄን መስሏል። አሁን አብረን እናበጥረዋለን። እንግዲህ ዩቲ ፀጉር ማስያዣው ባዶ ነው። አሁን ላሳያችሁ አድሮ ሳበጥረው ምን ያክል ፀጉር እንደሚወጣው ማለት ነው። ትናንትና ቅባት ከተቀባው በኋላ ሳበጥረው አሳዩቻችኋለሁ። ትናንትና ነው እያልኩኝ ማለት ያው ከቅድሙ ቪዲዮ ማለት ነው። ዩት ቃን ጫፉ ሁሉ ነገር በቃ ደስ ደስ ብሏል። አስቡት ይሄን የእኔ ፀጉር በእውነት በጣም ደረቅ ነበር። በጣም የሚያውቁኝ ሰዎች ብቻ ናቸው ሊረዱኝ የሚችሉት። ይሄን በፊት የሚያውቁኝ ጓደኞች፣ የቤተሰቦች ብቻ ራችሁ ቅባታችሁ ሲመቻችሁ ውህዱ፣ ሻምፖ፣ ኮንዲሽነራችሁ እና እዩት እንዴት እንደማበጠረው እና የሚወጣውን ደግሞ ፀጉር አሳያችኋለሁ። እኔስ ብሆን ብላችሁ አስቡት የእኔ ፀጉር በቃ እዩት። ቅባቱ እራሱ የለም ጥጥት ነው ያደረገው። እንግዲህ አሁን የወጣውን ፀጉር ላሳያችሁ። ከፊታችሁን ያበጠርኩት እዩት፣ እዩት። እንግዲህ ታጥቦ አድሮ ማለት ነው። እኛስ በፊት ስናበጠር ምን ያክል እንደሚወጣ እዩት። በእውነት እጅነች ወጣችሁ። በእውነት እንግዲህ ከፊታችሁን ያበጠርኩት በቃ ውህድ ተቀቡ፣ የሆነ ነገር ተቀብታችሁ ታጠቡ። ይህንን ቃልማ በቃ የኔ መለያ ሊሆን ነው አሁንማ ከመደጋገሜ ብዛ። እና አሁን ፍሪ ስለሆነ ነው አጭር የመሰለው። ፍሪ ሲለቀ ደግሞ ቆንጆ ይሆናል። እና እንደወደዳችሁ ተስፋ አደርጋለሁ። ተጠቀሙ። እኔ የጠቀመኝን የነገርኳችሁ ፀጉሬ ድርቅ ያለ ነበረ በጣም። እና ቪዲዮን ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ እያደረጋችሁ አበረታቱ። እና ቪዲዮን ስላያችሁልኝ በጣም አመሰግናለሁ። ቴንክዩ ቢያቸው ሞ እናመሰግናለን። ቢያቸው ሰብስክራይብ ቢያቸው ሰብስክራይብ በጣም እናመሰግናለን። ባይ